Hello and welcome everyone. This is Brian English, the best place you can learn English. Today we're gonna have a very nice class about phrasal verb. Phrasal verb ከሉክ ጋር እንመለከታለን። በዛሬው ክላሳችን ላይ ሉክን ተጠቅመን እንዴት መንከባከብ፣ መፈለግ፣ መጓጓት፣ መፍዘዝ እና መጠንቀቅ የሚሉትን ቃላቶች እንዴት መግለጽ እንችላለን የሚለው እናያለን። Stay with me. እንግሊዝኛን በአካልና በኦንላይን እናስተምራለን። ዙም፣ ቴሌግራም እና ዋትስአፕን በመጠቀም በኦንላይን ስናስተምር በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን። The first phrasal verb is look after. Look after. Look after somebody. Look after somebody. ምን ማለት ይመስላችኋል? ማየት አለ በኋላ። Alright, so look after ማለት የሆነን ሰው መንከባከብ ወይም መጠበቅ ማለት ነው። መንከባከብ ወይም መጠበቅ። ለምሳሌ እንደዚህ ብንል example she looks after her father ካልኩ ምን ማለት ነው? she looks after her father ካልኩ ምን ማለት ነው? አባቷን ትንከባከበዋለች እያልኩ ነው ማለት ነው። ለምሳሌ ቤተሰቦቻችን ካረጁ በኋላ እንክብካቤ ይፈልጋሉ። ካረጁ ብቻ ሳይሆን አሁንም እንክብካቤ ይፈልጋሉ አይደለ? ትንከባከበዋለች፣ ትጠብቀዋለች ለማለት ከፈለጋችሁ look after የሚለው መጠቀም ትችላላችሁ ማለት ነው። ልጆቻችሁም ሊሆን ይችላል። ለምሳሌ she looks after her kids ካልኩኝ ልጆቿን ትንከባከባለች እያልኩ ነው ማለት ነው። እስኪ በጥያቄ መንገድ እናድርገው። እስኪ ልጄን ትጠብቅልኛለህ ማለት ከፈለጋችሁ መንከባከብ አለ መጠበቅም ይሆናል ብያችኋል አይደለ? ለመጠየቅ ስትፈልጉ የሆነ ሰው ልጃችሁን እንዲጠብቅላችሁ ወይም እንዲንከባከብላችሁ ላይክ ኤግዛምፕል ወሰዱና ወደ ሆነ ቦታ ልትሄዱ ስትሉ ጎረቤታችሁ ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል፣ ወይም ደግሞ የሆነን ሰው ልጄን ጠብቅልኝ ወይ ልጄን ተንከባከብልኝ ለማለት ከፈለጋችሁ ምን ትላላችሁ? Could you please look after my kids? Alright? Could you please look after my kids? ካላችሁ ምን ማለት ነው? ልጄን ጠብቅልኝ ወይም ልጄን ተንከባከብልኝ ያላችሁ እየጠየቃችሁ ነው ማለት ነው። look after ማለት የሆነን ሰው መጠበቅ ወይም መንከባከብ የሚለውን ቃል መናገር ከፈለጋችሁ look after ብላችሁ ተጠቀማላችሁ ማለት ነው። Let's go to the next one. The second one is look for something. Look for something. Look for something ማለት ምን ማለት ነው? የሆነ ነገር መፈለግ፣ እቃ እየፈለጋችሁ። ለምሳሌ ጓደኛችሁ የሆነ ነገር እየፈለገ ስታዩ ምን እየፈለክ ነው ለማለት ከፈለጋችሁ ምን ትሉታላችሁ? What are you looking for? What are you looking for ካላችሁ ምንድነው? ምን እየፈለክ ነው ያላችሁ ነው ማለት ነው። look something ወይ ደግሞ look for something ማለት ምን ማለት የሆነ ነገር መፈለግ ማለት ነው። ምን እየፈለክ ነው ስትሉ ቁልፌን እየፈለኩ ነው ለማለት ከፈለገ ምን ይላል ማለት ነው? I'm looking for my keys. I'm looking for my keys ካለ ቁልፎችን እየፈለኩ ነው ያለ ነው። looking for ማለት የሆነ ነገር መፈለግ ይሆን ይችላል ማለት ነው። ትናንትና እኮ እየፈለኩ ነበር አንተ ለማለት ከፈለጋችሁ ወይ ደግሞ እየፈለኩሽ ነበር ለማለት ከፈለጋችሁ ደግሞ I was ባስታረጉና I was looking for you እየፈለኩሽ ነበር ለማለት ከፈለጋችሁ I was looking for you ብላችሁ መናገር ትችላላችሁ ማለት ነው። hope looking something የሆነ ነገር ስትፈልጉ looking for something ከሆነ የሆነ ነገር እየፈለጋችሁ እንደሆነ መናገር ትችላላችሁ ማለት ነው። I hope it is clear. ወደሚቀጥሉት እንመልከት ደግሞ the next one is look forward የሚለው number 3 look forward to something.
ምን ማለት ይመስላችኋል? look forward for something ለሆነ ነገር ምን ማለት ነው? መጓጓት ማለት ነው። ጓጉቻለሁ፣ በጉጉት እየጠበቅኩ ነው፣ በጉጉት እንደዚህ ያረኩ ነው ለማለት ስትፈልጉ look forwardን ተጠቀማላችሁ ማለት ነው። so መጠበቅ ካላችሁ wait ብቻዋን መጠበቅም ናት አይደለ? ለምሳሌ I'm waiting for you ካላችሁ እየጠበቅኩ ነው ያልኩ ነው ማለት ነው። I'm waiting for you እየጠበቅኩ ነው። ነገር ግን በጉጉት ያን ነገር የሆነ ደስ በሚል ስሜት እየጠበቃችሁት እንደሆነ መናገር ስትፈልጉ look forward ትላለች። so ትርጉሙ ምንድነው ማለት ነው? to wait for something pleasant የሚያስደስት ነገር መጠበቅ ለሚያስደስት ነገር ይጓጓችሁ እንደሆነ ለመናገር ስትፈልጉ look forward ትናገራላችሁ። ለምሳሌ ገናን በጉጉት እየጠበቅኩ ነው ለማለት ከፈለጋችሁ ገናን በጉጉት እየጠበቅኩ ነው ለማለት ከፈለጋችሁ example I am looking forward to ትልና ምንድነው የምትጠብቁት? Christmas I'm looking forward to Christmas ካላችሁ ገና በጉጉት እየጠበቃችሁት እንደሆነ እየተናገራችሁ ነው ማለት ነው። ለምሳሌ በጣም የሆነ ሰው ናፍቋቸዋልና በስልክ ላይ ደውሉና እስካገኘ በቃ ለአንተ ለመታወቅ በጉጉት እየጠበቅኩ ነው ለማለት ከፈለጋችሁ አንተ ለመታወቅ በጉጉት እየጠበቅኩ ነው ለማለት ከፈለጋችሁ ምን ትላላችሁ? I am looking forward to መገናኘት ምንድነው? meet ነው አይደለ? ነገር ግን እዚህ ጋር looking forward ካላችሁ በኋላ ከቱ ቀጥሎ verb ከሆነ የምትጠቀሙት gerund ታረቁ ing ትጨምራላችሁ። ing so መገናኘት meet ነው አይደለ? ing ጨምርበት meeting you አንተን ለመገናኘት በጉጉት እየጠበቅኩ ነው እያላችሁ ነው ማለት ነው። በጉጉት እንደሆነ መናገር ለምሳሌ ለማየት ሲሆን አንተ ለማየት በጉጉት እየጠበቅኩ ነው ለማለት ከፈለጋችሁም ቀላል ነው። ሁሉም the same ነው። I am looking forward to ማየት ምንድነው? see አይደለ? good ከዛም ing saying you እንላለን ማለት ነው። ስለዚህ የሆነ ነገር በጉጉት እየጠበቃችሁት እንደሆነ ለመናገር ስትፈልጉ look forward ተጠቀማላችሁ። so I'm looking forward ካላችሁ I'm looking forward to ትሉና የጓጓችሁለትን ነገር መናገር ትችላላችሁ ማለት ነው። all right let's go to the number 4. the next one is look on የሚለው look on all right so look on ማለት ደግሞ like ብዙ ትርጉሞች ይኖሩታል። ግን አሁን የምናየው ነገር ፈዘን ስንቆም ወይም ደግሞ የሆነ ነገር ላይ participate ማድረግ ሳንችል ስንቀር inactive ስንሆን look on እንላለን። so look on ማለት ነው to be inactive while something is happening የሆነ ነገር እየተከሰተ ያለ እኛ inactive ነው ወይ ደግሞ መሳተፍ ሲያቅተን ሲቀር ስንፈዝ look on የሚለውን እንጠቀማለን። ለምሳሌ የሆነ ሌባ እየሰረቀ ያያየን ሁሉም ሰው ዝም ብሎ አየ። ከዛ ለጓደኛችን ምን እንላለን ማለት ነው? nobody example nobody tried to stop the thief. Nobody tried to stop the thief. Everybody ምን ሆኑ? ሰዎች ሁሉ ደርቀው ቀሩ ወይ ደግሞ looked on ወይ ፈዘው ቀሩ ወይ ብቻ ያገባንም ብለው ቀብታሉ ባሉበት። ስለዚህ look on ማለት የሆነ ነገር ላይ ሳንሳተፍ ስንቀር የሆነ እየተፈጠረ ያለ ነገር ላይ ሳንሳተፍ ስንቀር ወይ ፈዘን ስንቆም ምን እንላለን? look on እንላለን ማለት ነው። so nobody tried to stop the thief ማለት ማንም ሌባው ሊያስቆመው አልሞከረም እያለ ነው ማለት ነው። so ሁሉም ነው everybody looked on ተገርሞ ሊሆን ይችላል ወይ ሳይው ሊሆን ይችላል ብቻ ፈዘን ስንቀር look on የምትለውን ኤክስፕሬሽን እንጠቀማለን ማለት ነው። I hope it is clear። የመጨረሻውን አንድ ልጨምርላችሁ። all right so the last one የመጨረሻ ደግሞ የምናያት ምንድናት? look out የምትለዋ ናት። the fifth look out. this one is very simple ቀላል ናት አጠቃቀም። so look out የምንለው ምን ለማለት ነው? ተጠንቀቅ እያየህ ለማለት ስንፈልግ look out እንላለን። ተጠንቀቅ ለማለት ስትፈልጉ ምን ትላላችሁ? look out ትላላችሁ ማለት ነው። so
look out ማለት ነው to be what careful መጠንቀቅ የሚለውን ነገር ለመናገር ሲፈልጉ ማለት ነው ለምሳሌ መኪና እየመጣ የሆነ ሰው ሊሻገር ሲል ምን ትሉታላችሁ there is a car coming look out ካላችሁ ምን ማለት ነው የሚመጣ መኪና አለ እያየ ተጠንቀቅ እያልን ነው ማለት ነው so exampleአችን ምን ይሆናል our example there is a car coming there is a car coming look out ካላችሁ look out ካላችሁ የሚመጣ መኪና አለ መኪና እየመጣ ነው ስለዚህ ተጠንቀቅ እያላችሁ ነው ማለት so look out ተጠንቀቅ የሚለውን ይነግረናል ማለት ነው ስለዚህ አምስቱን አየናቸው so look after ስንል መንከባከብ የሚለውን አየን look for ስንል ደግሞ መፈለግን የሚለውን አየን look forward ስንል ደግሞ መጓጓትን አየን so look on ስንል ደግሞ መፍሰዝን አየን and look out ስንል ደግሞ ምን አየን ተጠንቀቅ የሚለውን አየን ማለት ነው this is all about today's class thank you for choosing Bright English and I will see you soon don't forget to subscribe and share the channel have a great time እንግሊዘኛን በአካልና በኦንላይን እናስተምራለን ዙም ቴሌግራም እና ዋትስአፕን በመጠቀም በኦንላይን ስናስተምር በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን ለበለጠ መረጃ ይደውሉልን